ሁለት ቦታ ነው ቃል የምናነበው አንደኛ ቦታ የማርቆስ ወንጌል ምዕራፍ 5 ከቁጥር 25 ያለው ቃልና ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 6 እና 7 በጌታ ስም እግዚአብሔርን ቃል አነባለሁ በጌታ ስም እንሰማለን ጌታ ቅርብ ነው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና አሳባችሁን በክርስቶስ ኢየሱስ ይጠብቃል ተባረክ እሺ ፓስተር የማርቆስ ወንጌል ምዕራፍ 5 ከቁጥር 25 ስፍራውን በጌታ ስም አነባለሁ በጌታ ስም እንሰማለን ከአስራ ሁለት ዓመት ጀምሮ ደም የሚፈሳት ሴት ነበረች ከብዙ ባለ መድኃኒቶችም ብዙ ተሰቃየች ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች ልብሱንም ብቻ የዳሰሰው እንደሆነ እድናለሁ ብላለችና ወዲያውም የደሟ ምንጭ ደረቀ ከስቃዩም እንደዳነች በሰውነቷ አወቀች ሃሌሉያ በቤታችሁ የበሰራተኛ ካላችሁ የበሰራተኛ ካላችሁ አንዳንድ ጊዜ መጥቶ የውሃ ክፍያ ቢሊየን ተሰዎች መጥቶ በር ያንኳኳሉ በሩጫ አይታ በሩን ከፍታ የውሃ ቢል ምንም አትጨነቅም በሩጫ መጣ የውሃ ቢል መጥቷል ትላለች ከየት ይከፈል ብሩ ከየት ይምጣ ሰምታ ወደየለ ማብራት ክፍያ ሲመጣ ማብራት ያሉ ነው ሽሮ ሲያልቅ ሽሮ አልቋል ጤፍ አልቋል ቡና የለም ከየት ይምጣ ሰሚያግባ ወደየለ ወይኔ ጤፍ አለቀ ምን አባቴ አትልም ጤፍ ወይኔ ምን አገባት ሰምታቆ ካመጡ ነው የምትሰራው ካላመጡ ምን አገበ ነው የምትለው አትጨነቅ የሷ ድርሻ እስከሚያልቅ ነው እንጂ ካለቀ ጉዳይ የላት ሲትጨነቁ ቢታዩት እናደዳላችሁ አረ ጤፍ አለቀ ምን አገባሽ አንቺ ጤፍ ድሮ አንቺ የምታስፈጭ እኔ አይደለሁም በቃ ዝም በይ በማገባሽ አትግቢ ነው የሚባለው የቤት ሰራተኛ ቤት ውስጥ ስለጎደለው ነገር አትጨነቅ የምታሳውቀው ሰው አለ ታሳውቃለች እንጂ እስያነ ሁላችሁ በሉስቲ ከዚህ ትንፋሽ በላይ ጌታ ቅርብ ነው አሜን እስያነ ድገሙና በሉስቲ ነብይ ጉርሜ እናዚጋ ተቀበል ቁብል ወደ ላይ ወጣና በደንብ ተቀበል እስቲ በደንብ ተቀበል አሁን ስንጸልይ የምናየው ጉዳይ ይሆናል እኔ ነብይ እኔና ነብይ ጉሩም ብናወራ በመሃል የሆነ ታይም ኢንተርቫል አለ የሆነ ሰዓት አለ የሆነ ሰከንዶች አሉ አሁን ግን ታያላችሁ ከነብይ ጉሩም ጋር ከማወራው በላይ እግዚአብሔር ለጉባኤ የምናገረው መልስ ከዚህ ይፈጥናል አሜን የሰማችሁ ነው አሁን ነብይ ጉሩም ለኔ ቅርብ አይደለ ያው ተጋልኩ አይደለ ከዚህ በላይ ጌታ ቅርብ ነው ተባረከልኝ ከዚህ በላይ ቅርብ ነው እስቲ አነቀኝ ከፋርግና ጌታ ቅርብ ነው ጌታ ቅርብ ነው አንደ ድገሙና ጌታ ቅርብ ነው ጌታ ቅርብ ነው አሜን አንደ ድገሙና ጌታ ቅርብ ነው ጌታ ቅርብ ነው አሜን አሜን ቀኝ ከፋርግና ጌታ ቅርብ ነው ንግግር ሳይሆን የምናየው ጉዳይ ይሆናል ድገሙና ጌታ ቅርብ ነው ጌታ ቅርብ ነው አሜን ነካርከና በአንድም ነገር አትጨነቅ በለው በእናት በአንድም ነገር አትጨነቅ አሜን ድገሙና በአንድም ነገር አትጨነቅ በሰንደ በአንድም ነገር አትጨነቅ ለዘሌላችሁ
እርግጠኛ ሆኜ ልንገራቸው አሜን የሰራዊት ጌታ እግዚአብሔር ያሳርፋቸዋል አሜን ከስቃይ ያሳርፋቸዋል አሜን ከክስ ያሳርፋቸዋል አሜን ከዕዳ ያሳርፋቸዋል አሜን አሁን ከገባህበት ህይወት እግዚአብሔር ያሳርፋል አሜን እስኪ ቀኝ ከፈርግና እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል ድገሙን እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል ዛሬ ያያችሁን ግብጻውያን ለዘላለም አታዩም አሜን ዛሬ ያያችሁን ግብጻውያን ለዘላለም አታዩም አሜን ያስጨነቃችሁን አታዩም አሜን ያስለቀሳችሁን አታዩም አሜን እግር እግር የሚከተለው አታየም አሜን እስከ ዛሬ ካንተ አልለይም ያለ ጉዳይ ከዚህ ወዲህ ጋር ላይመጣ ይለያል አሜን መለየት ያለበት ይለያል አሜን መወገድ ያለበት ይወገዳል አሜን መነቀ ያለ ይነቀላል አሜን መፈወስ ትፈወሳላችሁ አሜን ድገምና እግዚአብሔር ቅርብ ነው እግዚአብሔር ቅርብ ነው ተባረኩልኝ አንሳኔ ኢየሱስ አይልም ዘርጋጅን እንዲ ዘርጋ እንዲ ያርግልኝ እንዲ ያርግልኝ ቶሎቶሎ ቶሎቶሎ በጣም ቶሎቶሎ በጣም ቶሎቶሎ በጣም ቶሎቶሎ እንዲ ይሆናል ከዚህ በፈጠነ ሁኔታ አዋጅ ይገለበጣል ከዚህ በፈጠነ ሁኔታ አዋጅ ይገለበጣል አሜን አቅምን የበላ ይገለበጣል አሜን ዛሬ ማታ ተኝተ ስትነሳ ታሪክ ይቀየራል አሜን ጤናችሁ ይመለሳል አሜን እዳችሁ ይከፈላል አሜን እግዚአብሔር ይጎበኛል አሜን ኢየሱስ ጌታ ነው አሜን በቅርብ ጊዜ የደርሰ በጣ ትባላለ አሜን እንዴት ተሳካለ ትባላለ አሜን እንዴት ተፈወስክ ትባላለ አሜን እ ወደ እጅ እንዴት ገባ ትባላለ አሜን እንዲሆኛ እንዲሆንኩ እንዳትል ያንተ እጅ አይኖርም አይኖርም ያባቴ እጅ አይኖርም አይኖርም የእናቴ እጅ አይኖርም አይኖርም በእናንተ ጉዳይ እግዚአብሔር ብቻ ጣልቃ ይገባል ይገባል እግዚአብሔር ብቻ ጣልቃ ይገባል ይገባል ኢየሱስ ጌታ ነው ጌታ ነው ቁጭ በልልኝ አሜን አትሉማ አሜን አንዳንድ ዲግሪ ኖሮ ዋጋ የለም ዲፕሎማ ኖሮ ዋጋ የለም ወንበር ኖሮ ዋጋ የለም እሄን ህዝብ የሚያክል ህዝብ ኖሮ ዋጋ የለም የእንትና ዘር ብትሆኑ አንዳንድ ዋጋ የለም እንትን ያቃል ዋጋ የለም በአንዳንድ ጉዳይ ላይ እግዚአብሔር ብቻ የሚያስፈልገው ነገር አለ ከዚህ ጉባኤ መካከል ለብዙዎቻችሁ አሁን ያለው ጉዳይ አሁን ላለ አሁን የመጣብ ጉዳይ ለወንድሜ እንዳትል ወንድሜ አይችልም ለአባቴ እንዳትል አባቴ አይችልም ለልጆች እንዳትል ልጆች አይችልም ለቸርች እንዳትል ለቸርቹም አይቻልም ለፓስተር እንዳትል ለሱም አይቻልም ዛሬ ግን የሞራ አንድ ነገር አለ እግዚአብሔር ብቻ yes ጣልቃ ይገባል ይገባል እግዚአብሔር ብቻ አሜን ጣልቃ ይገባል ይገባል እሳነ እግዚአብሔር ብቻ ብለሳንደ እግዚአብሔር ብቻ እኔ የማመልከው አምላክ እግዚአብሔር አሁን ካለበት ጉድ ያወጣል አሜን አሁን ከበጣብስ ጉዳይ ያወጣሻል አሜን አንተ ምንም ሳትወጥ ተሻገራለህ ተሻገራ በድንገት ራስህ ማዶ ላይ ታገኛለህ ታገኛለህ ተሻግረህ ታገኛለህ ታገኛለህ አልፈ ታገኛለህ ታገኛለህ እየሰማችሁ አላችሁ እዚህ ሆናችሁ እዛም ሆናችሁ እዛም ሆናችሁ እዚህ ግቢ ከመጣችሁ በኋላ አንተ ካመንክ ይያልኳል አስቸግርም ለኔ እሱ ቁማር ነው ነብዩ እኔ ነኝ አለማምንም አልፎ ይሰራል አሜን አለማምንን ጭምር አልፎ ይሰራል ይሰራል ጉዳይ ከባድ ከሆነ በጭንቅ ላለው ሰው ኢመን ከባድ ነው እኔ ዛሬ አንተን አላስቸግርም አንድ የማወራው ነገር አለ ሁኔታዎቹን አልፎ ይሰራል ይሰራል ድካምን አልፎ ይሰራል ይሰራል ኃጢአትን አልፎ ይሰራል ይሰራል አለማምን አልፎ ይሰራል ይሰራል አድርጎልህ ያሳፍራል ያሳፍራል አሹ ብለሳንደ አሹ ድገሙና እግዚአብሔር ቅርብ አምላክ ነው እግዚአብሔር ቅርብ አምላክ ነው ድገሙና እግዚአብሔር ቅርብ ነው በስ እግዚአብሔር ቅርብ ነው አሁን ሳወራ ማብያ ይገባችሁ በኋላ ሲታዩ ይገባችኋል በህይወቴ የፈጠነ የእግዚአብሔር ጉብኝት አሜን የፈጠነ የእግዚአብሔር ጉብኝት አሜን ሰው ሌላ ቦታ እንኳን ሄዶ የሆነ ጉዳይ ይሆናል ሌላ ቦታ እንኳን ሆኖ የሆነ ጉዳይ ይሆንለታል አንተ የእግዚአብሔር ሰው አንተ የእግዚአብሔር ሰው እኔ ዛሬ ጸልያለሁ ከዛሬ ጀምሮ እንዲህ ይሆናል አሜን ግንባሪ ይሰራል አሜን አይኔ ይሰራል ይሰራል ምላሴ ይሰራል ይሰራል እጅ ይሰራል ይሰራል ጨርቅ ይሰራል ይሰራል ጥላሃ ይሰራል ይሰራል የረገጥከው ቦታ ሁሉ ትወርሳለህ አሜን የአይዛቦችን ደጅ ትወርሳለህ አሜን እንጂ አይዛቦች አንተን ጉዳይ አይበዘብዙም አይበዘብዙም አንተ ግን ትበዘብዛለህ አሜን እስኪ ከዚህ በኋላ በስም ከዚህ በኋላ በኢየሱስም ብርሲ ይበዘብዛሉ እንጂ አልበዘበዝም ይበዘብዛሉ እንጂ አልበዘበዝም ድገሙና ድገሙና ይበዘብዛሉ እንጂ አልበዘበዝም ይበዘብዛሉ እንጂ አልበዘበዝም
አን ሰው አሁን እንዲበል እግዚአብሔር ቅርብ ነው አንበሉ እግዚአብሔር ቅርብ ነው አሜን አሜን ያቺ ሴትዮዋ ለስንት አመት ነው እንደምፈሰው ለ12 ደም ነው አይደል አዎ ለስንት አመት ለ12 አመት ገንዘቡ አለቀ ግን በሽታው እየባሰ መጣ ገንዘቡ ማለቀ ነገሩ እየባሰ መጣ ባሰባት እንጂ ከዚህ ጉባኤ መካከል የበእውነት ዛሬ የሰማው ጉዳይ ይሄ ነውና እዛ ውስጥ ተነበርኩ ዮኒ እንደ ማልቀስ ያደረገኝ ነበር እንደ ማልቀስ አደረገኝ ለአንዳን ሰው ጌታ ያጸልየኛል እንደ ጸልይላል አንዳንዴ ትንብት ተናገር አንዳንዴ አጋንንት አውጣ አንዳንዴ ጌታ ምሎ ነገር አለ ዛሬ እንደ ማልቀስ ነው ያደረገኝ ስለዚህ አንድ ትልቅ ጥያቄ ዛሬ ማታ ይመለሳል አሜን ሰይ ትልቅ ጥያቄ ዛሬ ማታ ይመለሳል ይመለሳል እንዲህ ቢሆን ዛሬ የሚቀጥለው ከዛች ሴት ያቺ ሴት መጣች ልብሱን ነካች ደሞ ምን ሆነ ቆም አይደለ እንዲህ ቢሆን የሚቀጥለው ከዛሬ ጀምሮ አይደገምም አሜን እሰኔ አይደገምም ድገመኔ አይደገምም ከዛሬ ጀምሮ ለቅሶ አይደገምም አሜን ማጣት አይደገምም በሽታው አይደገምም ጭንቁ አይደገምም ከዛሬ አይደገምም ለማንም መላከጫ መሆን አይደገምም በዛን ዝም ብሎ መንከራተት አይደገምም የሰዎች ምላስ መቻል አይደገምም እሰኔ አይደገምም በዛኔ አይደገምም በዛሬ ቀን የምትደረግ የእግዚአብሔር እጅ በዛሬ ቀን የምሰው የእግዚአብሔር እጅ እያንዳንዳችሁ ይነካችኋል አሜን ለነን ጭምር ነው ቃሉ እግዚአብሔር ቅርብ ነው አሜን የትኛው ጠንቃቃ ሰው ወፍጮ ቤት ገብቶ ወይ ዱቄት ወይ ጸጉሩ ወይ ልብሱን ወይ እግሩን በሆነ ቦታ ላይ ይነካዋል ለክናይ እዚህ ቦታ ላይ የትኛው ጨካኝ ሰው መጥቶ ቢሆን ዛሬ ማታ ሳይነካ አይወጣም አሜን ይሁን አንድ ጉዳይ ሳይመለስ ባዶ አትመለስ አሜን እሺ አንድ ነገር ሳይመለስ በዚህ አንድ ነገር ሳይ አንድ መልስ አላገኝ በዚህ አንድ መልስ ሳላገኝ ባዶ መጥቼ ባዶ አልመለስ በዚህ ባዶ መጥቼ ባዶ አልመለስ እሺ አሜን አሜን እንደማናችሁም ነኝ ግን ደስ የሚል አንድ ነገር አለ ጌታ ይሰማኛል አሜን ይወደኛል አሜን ይሰማኛል አሜን ይወደኛል አሜን ሁለት እጅን ከፍ አድርግልኝ የሰራዊት ጌታ እግዚአብሔር ሆይ አንተ ከኔ ጋር እንዳለ ምልክት እንዲሆን ብዙ ጊዜ ብዙ ጉዳይ አድርገሃል ለኢትዮጵያ አድርገሃል ለመንግስት አድርገሃል ለአለት ክርስቲያን አድርገሃል አሁን በዛሬ ቀን እዚህ ቦታ ሆኖ እየሰሙ ላሉ ለወንድም ለሴትም እዛም ላለው ጭምር ላንተም ጭምር ነው ማውራው ላንቺን ጭምር ነው ማውራው አባቴ እግዚአብሔር ሆይ አንድ ወር ሳይሞላ እጅ ባፍ የሚያስጭን አሜን አንድ ወር ሳይሞላ አሜን እጅ ባፍ የሚያስጭን አሜን ያንተ ጉብኝት አሜን ሰው ጠንቃይ ቤት ይሄዳል ሰው ሌላ ቦታ ይሄዳል ሰው ሌላ ቦታ ይሄዳል ሰው ሌላ ቦታ ይሄዳል አንተን ፈልጎ መጥቷል እኔ ግን ዛሬ ጸልያለሁ እንደምሰማኝ ያምናለሁ አሜን ላመነ ብቻ አይደለ ላላመነን ጭምር ትንፋሽ ላለው ለሁሉ ሰው ከዛሬ ማታ ጀምሮ አዋጅ ይገለበጣል አሜን ህይወቴ እንደ በፊቱ አይቀጥልም አይቀጥልም ኑሮ እንደ በፊቱ አይቀጥልም አይቀጥልም ጉዞ እንደ በፊቱ አይቀጥልም ከዛሬ ጀምሮ ሙሉ ለውጥ ይሆናል አሜን በኢየሱስም ስር ነቀል ለውጥ በህይወቴ ይሆናል አሜን ስር ነቀል ለውጥ በህይወታችሁ ይሆናል ይሆናል እስኪ ቀኝ ከፈርግና ስር ነቀል ለውጥ ብለስ ያንዴ ስር ነቀል ለውጥ ድገምስቲ ስር ነቀል ለውጥ ድገምስቲ ያንዴ ስር ነቀል ለውጥ ለሰው የማይቻል እግዚአብሔር ይቻላል በቃ ማራው ይሄ ነው የሆነ ጉዳይ ይሆናል አሜን ትመሰክራላችሁ አዎ ዘርጋጅን ኤን ቀንያስ ኤን ወሪያስ ኤን ግዚያስ ኤን ቦታያስ ሄጀ መጥቶ አይደለም በኋላ ቤት ገብታችሁ በማስተርሻም ያዙ በስልክም ያዙ በኖቱ ያዙ ዛሬ ማራው ጉዳይ ይሄ ነው
እስከ ዛሬ ለፋችሁ አይደለም ደከማችሁ አይደለም ሰራችሁ አይደለም አንዳንዴ ዋሻችሁ አይደለም ምስም ቀየራችሁ አይደለም ባልም ቀየራችሁ አይደለም ሀገር ቀየራችሁ አይደለም ግን ጉዳይ እየባሰ መጣ አይደለም ከዛሬ ማታ ጀምሮ አይደገመም አይደገመም ከዛሬ ማታ ጀምሮ አይደገመም አይደገመም ከዛሬ ማታ ጀምሮ አይደገመም አይደገመም ህይወቴ እንደዚህ አይቀጥልም አይቀጥልም ኑሮ እንደዚህ አይቀጥልም አይቀጥልም በመግነያትሽ ወንጌል ይሰበካል ይሰበካል ሰይ በንግግር ሳይሆን በተግባር የምታጉደ ይሆናል ስትመጡ የሰማችሁ ዜና ስትመለስ ተገለብጣል አሜን ትላንትና ሰማችሁ የምረብሽ ዜና ዛሬ ማታ ይገለበጣል ይገለበጣል እግዚአብሔር ጣልቃ ይገባል ይገባል አንተ እዚህ አምልክ እዛ ጉዳይ ይፈታል አሜን አንተ እዚህ አምልክ እዛ ቋጠሮ ይፈታል አሜን እግዚአብሔር በቅርብ ቀን ድብቅ ጦር ያስነሳል ያስነሳል ድብቅ ጦር ያስነሳል ያስነሳል ድብቅ ጦር ያስነሳል ያስነሳል ውጊያው የእግዚአብሔር ይሆናል አሜን ውጊያው የእግዚአብሔር ይሆናል አሜን አሮጌ መዝገብ ይዘጋል ይዘጋል አዲስ መዝገብ ይከፈታል ይከፈታል ከዚህ በኋላ ህይወት የድካማ ይሆነ አይሆነ ከዛሬ ጀምሮ በዚህ ከዛሬ ጀምሮ በኢየሱስ ስም በዚህ በኢየሱስ ስም ህይወቴ የድካማ ይሆነ ህይወቴ የድካማ አገልግሎቴ የድካማ ይሆነ አገልግሎቴ የድካማ ሩጫዬ የድካማ ይሆነ አይሆነ አሜን አትሉማ አሜን ከዛሬ ማታ ጀምሮ እየሰጋችሁ ወጣችሁ እየሰጋችሁ አትመለሱም አሜን ስትወጣ ሰላም ይሆናል አሜን ስትመለስ ምስጋና ይሆናል ይሆናል ሰላም ምስጋና ሰላም ምስጋና ሰላም ምስጋና ሰላም ምስጋና ኢየሱስ ጌታ ነው አሜን ከዛሬ በኋላ ሀዘን መከራ ችግር አይደለም ይሆነው ሰላም ምስጋና ሰላም ምስጋና ሰላም ምስጋና ሰላም ምስጋና እሄ ጉዳይ በህይወት ይፈራርቃል አሜን ኡታነ እሰይ አሜን አሜን በቃ ድንብር ይቆማል አሜን ይግርሳቱታል ይግርሳቱታል እንዲህ ይሆናል ከእናንተ ለብዙዎቻችሁ በየአመት እሄ ወር በምስጋና ለምስጋና በየአመት ይሄን ወር ታከብራላችሁ አሜን በዚህ ወር ታከብራላችሁ አሜን በየአመት አንዳንድ ሰው መስከረም ይላል ጥቅምት ይላል ህዳር ይላል ታህሳስ ይላል ላንተ ግን ይሄ ወር በየአመት አሜን እግዚአብሔር ታርገን የቀየረበት አሜን እግዚአብሔር የጎበኘ አመት አሜን ነገር ተቀይሯል ተቀይሯል በሰቦቼ ኑልኝ አክስቶቼ ኑልኝ አጎቶቼ ኑልኝ ወዳጆቼ ኑልኝ ከኔ ጋር አምላካችን ከፍ እናደርግ የምትልበት ወር ይሆናል ይሆናል አንድ ሰው ኢየሱስ አይልም ኢየሱስ አንድ ኢየሱስ የመጨረሻ ኢየሱስ በዚህ ስም ነው ማገለግላችሁ በየአመት ደስ ብሏችሁ ቀኑ እየጠቀሳችሁ ወሩ እየጠቀሳችሁ ሐውልት አድርጋችሁ ምልክት አድርጋችሁ ይሄ ጉዳይ እንዲሆነ ከዛ ጀምሮ ይሄ ጉዳይ ሆነ ከተሳካልኝ አመት አንድ አመት ሞላ ሁለት አመት ሞላ ሶስት አመት ሞላ ልጅ ካገኘው ኑሮ እንደዚህ ከሆነ ኢየሱስ ጌታ ነው ከዛሬ ማታ ጀምሮ ኪሳራ አይመዘገብም አይመዘገብም የእጁን ፍሪዮን ያምላኪን ውጤት እያያችሁ ታያላችሁ አሜን አሹ ብለስ አንደን አሹ ንካር ግን በጎን ያለው ሰው ሆኖ ታገኛለህ ሆኖ ታገኛለህ አልቆ ታገኛለህ አልቆ ታገኛለህ ሆኖ ታገኛለሽ አልቆ ታገኛለሽ እስኪ ቀኝ ከፋል ግን ሆኖ አገኛለሁ ብለስ ሆኖ አገኛለሁ ዛሬ ማታ ለብዙዎቻችሁ ትንቢት አይነገርም ይፈጸማል ይፈጸማል ሁለት እጅ ዘርጋ ወደ አንተ እግዚአብሔር ሰው አንተ ጽኑ ብርቱ እግዚአብሔር ሰው ዘርጋ ዝም ብለህ አሜን እኔ ይሄንን ግቢ አዲስ ማውጥች ያለው ጉደኛ ግቢ ብያለሁ ጉደኛ ቦታ ብያለሁ ኢየሱስ ጌታ ነው እዚህ ግቢ አንዳንዴ አይደለም ዋም እንቀሳቀሳ ሁሌ ዋ እንቀሳቀሳል አሜን ዘሎ የገባ ሁሉ ይፈወሳል አሜን ዛሬ አንድ የማሮ ነገር አለ እግዚአብሔር በቅርብ ጊዜ ያከብራችኋል አሜን ቁጭ በሉልኝ አሜን አትሉማ አሜን አሜን አትሉማ አሜን አሜን አትሉማ አሜን እሰይ አሹ አሹ ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል ጌታ ቅርብ ነው አሜን ጌታ ቅርብ ነው ቅርብ ነው ጌታ ቅርብ ነው ቅርብ ነው ጌታ ቅርብ ነው ቅርብ ነው አይደገመም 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 ሻሎም